ሰላም ጤና ይስጥልኝ ውድ የምኩራብ ሾው ተከታታዮቻችን በተለያየ ቦታና ሁኔታ ሆናችሁ ይሄን ፕሮግራም የምትከታተሉ ሁሉ የጌታ ጸጋና ሰላም ይብዛላችሁ። ይህ ምኩራብ ሾው ነው። የፕሮግራሙ አዘጋጅና አቅራቢ አክሊለ ሽመልስ ነኝ። ምኩራብ ሾው ለአካሉ የሚያንጹ ለቤተ ክርስቲያን የሚጠቅሙ የተለያየ ቁም ነገሮችን ከተለያየ እግዚአብሔር ሰዎች ጋር እያነሳየው ያያል ወደ እናንተም ያደርሳል። ክርስቶስ ተኮር በሆነ ትምርቱ ያቆታል። ገላጭ በሆነ ስብከቱ የሚሰብከው ስብከት ከሰዎች አእምሮ እንደማይጠፋም ብዙዎች ይናገራሉ። እግዚአብሔርም ላይ ሰውም ላይ የማይከብድ እጅግ ትሁት አገልጋይ ነው። የዛሬ እንግዳችን ነብይ ጥላሁን ጸጋ ይባላል። ነብይነት ካስተማሪነት ጋር እንደሚሄድ ለብዙ ሰዎች ያሳየ አገልጋይ ነው። ብዙዎች ገላጭ በሆነ ስብከቱ ሰዎች ዘንድ በሚገባ ትምርቱ ብዙ ጊዜ ያደንቁታል። እንግዲህ የሆነ ስለመጣ ነብይ ጥሌ እጅግ በጣም አመሰግናለሁ። አመሰግናለሁ በጣም አኪ ተባረክ። ጥላሁን ልበል ነብይ ጥሌ ልበል? ጥላሁን ነብይ ጥሌ ጥላሁንም ምንም በሚመች። እሺ ነብይ ጥሌ ሰው ላይም እግዚአብሔር ላይም የማይከብድ እጅግ በጣም ቀለል ያለ እግዚአብሔር ሰው ነው። ቴንክ ዩ በድጋሚ። የመጀመሪያ ጥያቄ ነብይ ጥሌ ራስህን አስተዋውቅ። ማን ነህ? ባለቤትህ እና በአጠቃላይ ስለ ራስህ። እሺ እኔ እንግዲህ አኬ በጣም ነው ማመሰግነው እዚህም ሾው ላይ ስለጋበዝከኝ እንግዳም ስለአረከኝ ጌታ ይባርክ ልል ወዳለሁ። እኔ እንግዲህ እኔ በጣም በቀላሉ ጥላሁን ጸጋይ እባላለሁ። የአንድ ሚስት ባልና የሁለት ልጆች የሁለት ወንድ ልጆች አባት ነኝ። ፍሬት የምትባል ውድ ሚስትና ያውና ክርስቲያን የሚባሉ ሁለት ልጆች አሉኝ። ከዛ ውጪ እንግዲህ እንደተባለው በተለያየ ቦታ የእግዚአብሔርን ቃል በመስበክ በማስተማር አገልግላለሁ። እሺ ስለ ባለቤት ስለ ፍሬ በደንብ ንገረኝ ነብይ ጥሌ። ያው ብዙ ጊዜ ሶሻል ሚዲያ ላይም በተለያየ ሁኔታዎችም በደንብ ስታሞግሳት ስታነሳት እሰማለሁ። ብዙዎችም በዚያ ያውቃሉ። አገልግሎትንም ሰፖርት እንደምታረግ አስባለሁ። እስቲ ትንሽ አጠር አርገ ስለ ፍሬ። እንግዲህ የኔ ውድ ሚስት እንግዲህ ፍሬዮት አሰፋ ትባላለች። እንግዲህ ሙሉ ስሟ ፍሬክስ። በጣም የተለየች አይነት ሰው ናት። ለኔ ፐርሰናሊ በጣም የተለየች ሰው ናት። በሁሉ አቅጣጫ በአገልግሎቴም በኔ ህይወት ላይ ባሉ በየትኛውም ስኬቶች የጀርባ እግዚአብሔር ያስቀመጣት ሰው ናት። ከአገልግሎት አጋርነት ባሻገር በሁሉ አቅጣጫ አንደርስታንድ የምታደርገኝ ሰው ናት። በብርታቴ ብቻ አሁን ማጆሪቲው ህዝቡ እንግዲህ የሚያቀኝ በአገልግሎቴ ነው። በድካሜም በሁሉ አቅጣጫ አብራኝ የምትቆም ናት። ጌታ ለእኔ ስጦታ አድርጎ የሰጣት ውድ ሚስት ናት ፍሬ ለእኔ። በጣም አፕሪሼት ስታደርጋት ብዙ ጊዜ ስለማይ ኦፍኮርስ በጣም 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 ደግሞም አይ ቲንክ ለእኔ አይነት አገልጋይ እንደዚህ አይነት ሚስት ነው የሚያስፈልገው። በምድር ላይ እንደኔ ወዳ የምትሰማው እንደኔ አድንቃ የምትሰማው ሰባኪ የለ። እና አገልግሎቴን በጣም ትወዳለች። ከማንም በላይ ነው የምትቀበለኝ። ፓስተሯ አንተ ነው ማለት ነው። ኦፍኮርስ ኦፍኮርስ። እና በየትኛውም አገልግሎት አብራኝ ስትሄድ ልክ ከጉባኤው በተለየ አይነት መንገድ ነው እሷም በቃ ሙሉ በሙሉ ተሰጥታ ጸጋውን የምትካፈሉ እንጂ አሁን አብራኝ እንደኖረች አይነትም እንደሚስትም አይደለችም። ጉባኤ ማለት ሳያት በደንብ ብራይት ሆና ነው የምታለው። እንዴት ነው ትውውቃችሁ? ምን ያህል ጊዜ ሆናችሁ በትዳር? በትዳር ኦልሞስት አሁን 8ኛ ዓመታችን መጥቷል። ፕሬዝ ጋድ። በትውውቅ አንድ 10 ዓመት ሆኖናል። ከበጮኝነት አንድ 2 ዓመት ያህል ከዛ በፊት ትንሽ ጊዜ ተዋውቀን ከዛ በጮኝነት አንድ 2 ዓመት ያህል ቆየን ከዛ ወደ ጋብቻ መጣን። አንድ 8 ዓመት አካባቢ። ማን ነው የጠየቀው መጀመሪያ? ምን ጥያቄ ያለው? ምን ጥያቄ ያለው? እኔ ነኝ የጠየቅኳት። እኔ ነኝ ጥያቄን ያቀረብኩት። እኔ ነኝ ደስ ብሎኝ። ዋው praise god amen በጣም ደስ ይላል። ብዙዎች የሚያቁ ጥሌ በጣም ገላጭ በሆነው የስብከት ወይ ነው። እኔም በተለያየ አጋጣሚ አገልግሎቶችን ለመካፈል ሞክር ያለው ሰዎችን ሁነቱ ላይ የነበሩ እስኪመስል ድረስ ስለ ጳውሎስ ስታስተምር ስታብራራ በሰዓቱ የነበር ካንተም መስለ በቦታው ሰዎችንም ቦታው ወስዳቸው ነው እንትን ሰዎችንም ቦታው ድረስ ወስዳቸው ነው እንዲገባቸው ተደርገውና ነብይ ጥሌ አስተማሪ ነው ነብይ ነው። ምክንያቱም ብዙ ሰዎች እኔም አሁን
ነብይ እንዴ ከብደኛል በደንብ አስተማሪ ነው እንዴ ማለትና አስተማሪ ነው ነብይ ነው እንግዲህ የመጀመሪያው ሰዎቹን ቦታው ላይ ያሉ እስኪመስላቸው ድረስ የእግዚአብሔርን ቃል ይሄ የእግዚአብሔር ስጦታ ነው ብዬ ነው ማምነው አሜን ከሰው የተለየ አይነት አጠናንም ዘዴ የለኝም ከሰው የተለየ አይነት የጥናት ስልትም የለኝም መልእክቱንም ለማቅረብ የምዘጋጅ የተለየ አይነት ዝግጅት የለም ማንኛውም ሰው እንደሚያነበው በተቻለ መጠን መጽሐፍ ቅዱስ ነው ማነበው በቃ መጽሐፍ ቅዱስ ላይ ነው ጊዜ ሰጥቼ ማነበው ምናልባት አልፎ አልፎ ደዚህ ላይ ሊረዱኝ የሚችሉ መጽሐፎች ላነብ እችላለሁ ከዛ ውጭ ግን መድረክ ላይ ከቆምኩ በኋላ ላለው ነገር ወደ ህዝብ የጌታን መልእክት ሳቀርብ ላለው ነገር መንፈስ ቅዱስ ነው 100% ክሬዲቱን የሚወስደው እኔ የለውበትም አንዳንዱ ነገር እኔም እዛው ጋር ቆሜ ነው የሚገባኝ አንዳንዱ ነገር እኔም የሚገባኝ ጌታ ለህዝቡ ነገሩን በሚያስተምርበት ሰዓት ነው ስለዚህ እሱ 100% የጌታ ስጦታ ነው ጥሌ ነብይ ነው አስተማሪ ነው ለሚለው ጥያቄ ሁለቱም ነው ኦኬ ሁለቱም ነው የመጀመሪያው እንግዲህ አሁን የነቢያትን አገልግሎት ብናይ መጽሐፍ ቅዱሳችን ላይ ስፔሻሊ አዲስ ኪዳን ላይ ብናይ ከማስተማር ጋር በጣም የተያያዘ ነው የነቢያት አገልግሎት እንግዲህ ኤፌሶን ምዕራፍ 2 ላይ በሐዋርያትና በነቢያት መሰረት ላይ ታነጻቸዋል የሚለው የእግዚአብሔር ቃል የሚያመለክተው አስተምህሮን ነው ትምህርትን ነው ትንቢት መናገር እንደ ስጦታ ለነቢያት ቢሰጥም በዋነኝነት ግን አዲስ ኪዳን ላይ ያሉ የነቢያት አገልግሎት ከእግዚአብሔር ቃል አንጻር ህዝብን መመገብ ህዝብን ማነጽ ሊመጣ ያለውን ዘመን ቀድሞ አይቶ በእግዚአብሔር ቃል ሰዎችን ማዘጋጀት የፕሪንሲፕል አስተማሪዎችም ጭምር ናቸው አዲስ ኪዳን ላይ የምናገኛቸው ነቢያት እንደውም እናልባት መጽሐፍ ቅዱሳችን ላይ ብዙ ትንቢት የተናገረ ነብይ የምናቀው ሁለት ቦታ ትንቢት የተናገረ አጋቦስ ነው ከዛው ጫውን ሲላስም ነብይ ነው ሐዋርያ ሥራ ላይ ግን ሉቃስ ስለ ሲላስ ሲነግረን በተለያዩ አብያተ ክርስቲያናት እየዞረ ቅዱሳንን ይመከርና ያንጽ ነበር ነው የሚለን ስለዚህ ፕሮፌቲክ የሆነው ሚኒስትሪ ኒው ቴስታመንት ላይ ትንቢቱ አለ ምንም ጥያቄ የለውም ትንቢት መናገር የሚሰጠው ለነቢያት ነው እንደ ስጦታ የሚሰጠው ግን ትንቢት መናገር ብቻ ግን አይደለም በዋነኝነት ከእግዚአብሔር ቃል ጋር የተቆራኘ ትንቢቱም ቢሆን በእግዚአብሔር ቃል ውስጥ አብሮ የሚያልፍ ይሆናል ሳውንድ የሆነ የእግዚአብሔር ቃል ላይ ግን በጣም መሰረት ያደረገ መሆን አለበት ኖርማሊ አዲስ ኪዳን ብቻ አይደል እንደው የቀደመው የብሉይ ኪዳንም ላይ በእንመለከት የነበሩት ነቢያት ህጉን ጠንቅቀው የሚያውቁ ናቸው አሁን ህጉን የማያውቅ በነበረው ልምምድ በነበረው አይነት ካልቸር ላይ ብቻ የተመሰረተ ትንቢት የተናገረ መጽሐፍ ቅዱሳችን ላይ ብዙ አናገኝም በሙሴ በኩል እግዚአብሔር ያመጣውን ህግ መሰረት አድርገው ህዝቡ ከህጉ ፈቀቅ ብሎ ሲወጣ ወደ ህጉ እንዲመለስ ህዝብን ለመምከር በእግዚአብሔር ቃል ውስጥ የሚላኩ የእግዚአብሔር መልእክተኞች ናቸው መጽሐፍ ቅዱስም ህግ ከካህን ቃልም ከነብያ ፋይጣፋ ይላልና ግዴታ የእግዚአብሔርን ቃል ካልተሞላን የእግዚአብሔር የሆነው ነው ነገር ማወቅ አንችልምና የቀደመው ኪዳንም ላይ የነበሩ ነቢያት ሞሮፍ እንደውም አይ ቲንክ ስለ ሙሴ ሲናገር ስለ ሆሴ ላይ በነብይ እጅ አወጣው በነብይ እጅም ተበከው ይላል እስራኤልን ሙሴ ትንቢት የተናገረው የት ጋር ነው ካለን ምናልባት እስራኤል ግብጽ ይያለች ለአባቶቻቹ ተስፋ ያረጋውን ከናን ያሰረሳቸዋል ከዚህ ትንቢት የለው ሙሴ ግን ህግ የተሰጠው በሙሴ ነው አስርቱን በግልጽ ሰጥቶ የተቀሩትን 600 አካባቢ ህጎች የሶሻል ሎ ሌበር ሎ ምናምን የሚባሉትንም የሰጣቸው ሙሴ ነው ዘሌዋውያንን ዘዳግምን ብናነብ እንደ ሙሴ ያለ በጣም ዲቴል የወረደ ትምህርት የሚያስተምር ከታች ጀምሮ እስከ ላይ ያለ መዋቅር ዘርግቶ የሚያስተምር ሰው አናገኝም ግን he was a prophet ነብይ ግን ነበረ ሰውየው እዚሁ ጋር ቀደም አዲስ ኪዳን ላይ አጋቦስ ነው በደንብ እንደዋና ነብይ የተጠቀሰውና አንድ ሁለት ቦታ ነው አንድ ለጳውሎስ መልእክት የነገረው እና የተለየ ሁለት ቦታ ላይ ነው ብቻ ማጋቦስ አንድ ደግሞ ረሃብ እንደሚመጣ ያ ዋና አገልግሎት አይደለም አዲስ ኪዳን ሜይንሊ አዲስ ኪዳን ነቢያት አገልግሎት ላይ አያተኩርም ለዛም ነው ኢንፋሲስ ተሰጥቶት የነቢያት አገልግሎት አልተጻፈምም ያን ያህል እንትን የለውም አሁን ዲስ ዴስ የበዛው የነቢያት አገልግሎት የአዲስ ኪዳናዊ እንትን አይደለም የሚሉ ብዙ ሰዎች አሉ የአዲስ ኪዳን አገልግሎት አይደለም የሚሉ ሰዎች አሉ ምንድነው አሁን እንግዲህ ዘመናችንን ከመጽሐፍ ቅዱስ አንጻር ስፔሻሊ አሁን ያለው የነቢያት አገልግሎት ከመጽሐፍ ቅዱስ አንጻር ካየነው መጽሐፍ ቅዱሱ ላይ የነበሩት ነቢያት አሁን በእኔና አሁን በዚህ
ባለንበት ዘመን ካለኑ ነቢያት ጋር ተመሳሳይ የሚተነብዩም ከሆነ ትንቢትም የሚናገሩ ከሆነ ተመሳሳይ ነበሩ ትንቢታቸው ቫልዩአችን። አሁን በቀደመው ኪዳን ላይ የነበሩት ሰዎች ቀድም እንደነገርኩ ህዝበ እስራኤል ከህጉ ሲወጣ ከእግዚአብሔር መንገድ ሲወጣ ወደ ህጉ እንዲመለሱ ወደ እግዚአብሔር ቃል እንዲመለሱ በጤናማ በሆነው አስተምሮ እንዲስተካከሉ የሚመክሩ ናቸው፣ የእግዚአብሔር አፍ ናቸው። ብዙ ፐርሰናል አይደሉም ብዙ ፐርሰናል አይደሉም። ሞሮፍ ከእግዚአብሔር ዘላለማዊ የማዳን ፕሮግራምና ከእስራኤል አንጻር የሚሆን መልእክትን ይናገራሉ። አዲስ ኪዳን ላይም ያሉት ነቢያት ደግሞ ከተመለከተን እነዚህንም ነቢያቶቻቸውን ስንመለከት ከእግዚአብሔር መንግስትና ከቤተ ክርስቲያን አንጻር በጣም ፎከስ ተደርጎ አሁን ብዙ ትንቢት አሁን ለምንድን ነው አዲስ ኪዳን ላይ አሁን ፐርሰናል ነገር ለምንድን ነው ያልመጣው በነ ጳውሎስ ዘመን? አንዴ ለጳውሎስ ተነገረው 35 ዓመት የኖረው ጳውሎስ ይገጥማል አደጋ? አዎ አንዴ ነው በቃ የተነገረው። ግን አሁን 35 ዓመት በእግዚአብሔር መንግስት ኖሮ የዳነ ቀን አንዴ በሐናንያ ተነገረው፣ መሐለ ደግሞ በአጋቦስ ተነገረው። ዘ ሬስት በፕሪንሲፕል ነው የኖረው ሰው። ምንድነው በእግዚአብሔር ቃል ውስጥ ብዙ የእግዚአብሔር ድምጽ መጥቷል፣ ተገልጧል፣ ኦሬዲ ታውቋል። እግዚአብሔር የሚፈልገው እግዚአብሔር በሰው ህይወት ላይ እንዲሆን የሚፈልገውን አልቲሜትሊ በልጁ በክርስቶስ ኢየሱስ በኩል አቀርቦታል። እንዲህ ስንል ግን የሚነገር መልእክት የሚነገር ትንቢት አይኖርም ማለት ግን አይደለም። እዚህ ጥግ እዚህ ጽንፍ ድረስም ደግሞ መሄድ የለብንም። እግዚአብሔር በልጁ በኩል ተናግሯል፣ የተገለጠ እግዚአብሔር ፈቃድ ነው። ስፔሲፊካሊ ግን አሁን ላለንበት ህይወት ደግሞ ከእግዚአብሔር ቃል አንጻር ጤናማ የሆነ ህይወትን ለመምራት በእግዚአብሔር መንግስት ውስጥ እንደዚህ አይነት ትንቢቶች ሊመጡ ይችላሉ። ምንድነው ግን አሁን በእኛ ዘመን ደግሞ የበዛው ሞር ፐርሰናል ሆነ። ክራይስትን ሴንተር ያላረገ፣ ቤተክርስቲያንን ሴንተር ያላረገ፣ የእግዚአብሔር ዘላለማዊ ፕሮግራም የተረሳበት እኛ ብቻ ሆነን ፐርሰናል ብቻ ሳይሆን ብዙ ሰዎች አሁን ያለውን የነቢያት አገልግሎት ከመጽሐፍ ቅዱሳዊ የነቢያት አገልግሎት ፍጹም ተራርቋል ይባላል። ያው እንደምናቆም ምድራዊ ነገሮች በጣም ያተኮረ እንዲሆንላል እንዲገብቶላል ስምህ እንደዚህ ነው እንደዚህ አይነት መልእክቶች በጣም ይበዛሉ፣ ሰው ተኮር የሆኑ መልእክቶች። እንዲሁም ከዛ ተይዞ ደግሞ ብዙ ትክክል ያልሆኑ የትንቢት መልእክቶች ይበዛሉና መጽሐፍ ቅዱሳዊ የነቢያት አገልግሎት አሁን በዚህ ዘመን አሁን ባለችው ቤተክርስቲያን ፋንክሽን እያደረገ ነው ለታምናል? ምንድነው አሁን ማጆሪቲውን ስናይ የተበላሸ የተሳሳተ በውጤቱና በፍሬውም ደግሞ በጣም የብዙ ሰዎችን ህይወት የጎዳ የክርስቶስን ቤተክርስቲያን መልክ ያበላሸ ሆኖ ብናይም ጤናማ ይሆኑ በጣም ዲሲፕሊን በሆነ ህይወት እንደ እግዚአብሔር ቃል በሆነ ጤናማ ትምህርት ውስጥ ደግሞ የታረቁ በቤተክርስቲያንም ደግሞ በደንብ ስነ ስርዓት ይዘው ያገለግሉ ያሉ ንጹህ ደግሞ እግዚአብሔርን ድምጽ የሚያመጡ ነቢያትም ደግሞ አሉ። ይሄንን መካድ የለብንም። ቤተክርስቲያን በመድር ላይ እስካለች ድረስ ይሄ አገልግሎት አለ። ቤተክርስቲያን መሬት ላይ ኤግዚስት እስካረገች ድረስ ልክ የኤፌሶን ምዕራፍ 4 የጳውሎስ አንዱ ትምህርት እኮ ወጣቾ ረደ ምርኮን ማረከ ካለ በኋላ ለቤተክርስቲያን ስጦታን ሰጠ ብሎ ሐዋርያቱን ነቢያቱን ወንጌል ሰባኪዎቹን እረኞችና አስተማሪዎችን ሰጠ ነው የሚለው። አደረገ አይደለም የሚለው። አሁን አሁንኛ ኦፊሱን ኦፊስ የሚባል ነገር የለም። ፐርሰኖቹን ነው የሰጠን፣ ሰውየውን ነው የሰጠን፣ ነብይን ነው የሰጠን። የነብይነት ጸጋ ሰጥቶ ነብይ አልከለከለንም። የሐዋርያነት ጸጋ አይደለም የሰጠን፣ ሐዋርያትን፣ ነቢያትን፣ ወንጌል ሰባኪዎችን፣ እረኞችና አስተማሪዎችን ነው የሰጠው ለቤተክርስቲያን። ስለዚህ ቤተክርስቲያን እስካለች ድረስ አካሉ በሙሉ ታንጾ እስከ ክርስቶስ ፍጹም ሙላት እንዲደርስ የነቢያት አገልግሎት የራሱ የሆነ ቀደም ባልነው መሰረት የእግዚአብሔርን ቃል በጠልቅ አይነት መንገድ በማስተማር በእግዚአብሔር ልብ ውስጥ ያለውን በመግለጥና በመናገር ሰዎችን ወደ ክርስቶስ ፍጹም ሙላት ለማድረስ የነቢያት አገልግሎት የራሱን ድርሻ ይዞ በአሁኗን ባለችው ቤተክርስቲያን ፈንክሽን እያደረገ ነው። ግን ምንድነው ፕሮሞት የምናረጋቸው ብዙ ጊዜ ሚዲያ ላይ የምናገኛቸው ከጽድቅ ይልቅ አመጽ ከንጽህና ይልቅ የተበላሸ ነገር ይጎላል። ኖርማሊ የወደቀም ሲስተም ነው ያለንበት። ስለዚህ አሁን አንተ ከጤንነት ይልቅ በሽታ ነው የሚተላለፈው። አሁን ጉንፋን የያዘው ሰው ሲጨብጥ አንተ ጤንነት አትሰጠው፣ ጉንፋን ነው የሚያልፈው። ኮራፕትድ ነው ሲስተሙ። ጤንነት እንሰጣለን አይ እሱም አልተረጋገጠም ጤንነት እናጋባለን የሚሉ አይ አል ኖ ወይ አሁን የሚሞት ሰውነት ነው የተሸከምኩት። ኮራፕትድ ነው ሲስተሙ፣ ወድቋል።
የዚህ ዓለም ገዢ ነው የሚሰራው። ከእግዚአብሔር መንፈስና በነጻነት ከሚኖሩ ሰዎች ውጪ በሙሉ ሲስተሙ ኮራፕት ነው። ወደሱ ጥያቄ መጣለ የኔስ። ስለዚህ አሁን ፖዚቲቭ የሆነውን ጤናማ የሆነውን የነቢያት አገልግሎት የሚያገለግሉት አይወጡም ብዙ። አይወጡም ያ እንጂ አሉ። ይሄንንም አገልግሎት አምኖኮ የሚሾሙ አብያተ ክርስቲያናት አሉኮ እኛም ባለንበት ዘመን እንደነ ኢትዮጵያ ወንጌል እንደነ ኢትዮጵያ ሙሉ ወንጌል ይሾማሉኮ ነቢያት ይሾማሉ። አዎ የተለያዩ አብያተ ክርስቲያናት ይሄንን አገልግሎት ተቀብለው ሰዎችን ኦርዴንድ ይያርጉ አይተነባቸዋል ፍሬውም አለ እንደ እግዚአብሔር ቃልም ነው ይያሉኮ ሰዎች እየተሾሙ ምንድነው አንድን ሰው ነብይ ብሎ ለመጥራት ኦር ለመሾም መጽሐፍ ቅዱስ የመስፈርቶቹ ምን ምንድናቸው? እንግዲህ አንደኛው እንዳልኩ የመጀመሪያው እግዚአብሔር ያንን ሰው ነብይ ሊያርገው ይገባል። ነገሩ በዛ ሰው ህይወት ላይ መኖር አለበት። ከዛ በመቀጠል እንዳልኩ በጠለቀ አይነት መንገድ እግዚአብሔርን ቃል የእግዚአብሔርን ቃል ምንም ምን ደራደረበት ጉዳይ አይደለም ከነቢያት አገልግሎት አንፃር የእግዚአብሔርን ቃል በጠለቀ አይነት መንገድ መግለጥ ማስተማር መስበክ አለበት ሰዎችን መንገድ በሚመራ አይነት ሁኔታ ማስቀጥሎ ደግሞ ትንቢት መናገሩን እግዚአብሔር ሊሰጠው ይገባል። ስለ አገርም ሊሆን ይችላል ፐርሰናልም ሊሆን ይችላል ግን እግዚአብሔር ይሄንን ትንቢት የመናገሩን ስጦታ ግን ሊሰጠው ይገባል። አሁን ብዙ ጊዜኛ ምንድነው ትንቢት የሚናገር ሰው በሙሉ ነብይ ይመስላል ግን በአንደኛ ቆሮንቶስ ምዕራፍ 12 ላይ ይመስለኛል ስለ ዘጠኙ የጸጋ ስጦታዎች ሲናገር በጉባኤ ኮንግሪጌሽናል ጊፍቶች አሉ። የጉባኤ ስጦታዎች ለአንዱ ትንቢት መናገር ይሰጣል በዛው መንፈስ ለአንዱ ደግሞ ልሳን መናገር ለሌላኛው ደግሞ ከመናገር ስጦታዎች መካከል ከሶስቱ አንዱ ትንቢት መናገር ይሄ ኮንግሪጌሽናል ነው። በጉባኤ መካከል አንድ ሰው ሊሰጥ ይችላል ማንንም ሰው መንፈስ ቅዱስ ሰጥቶት ሊናገር ይችላል። እንደ ኤፌሶን ከተማ ጳውሎስ ገብቶ ሲያገለግል 12 ልጆቹን ሲጨር በልሳን ተናገሩ ከነሱ መካከልም ደግሞ ትንቢት ተናገሩ ይላል። ስለዚህ መንፈስ ቅዱስ ለመሞላቱ ምልክት ሆኖ ትንቢት ሊናገር ይችላል። በጉባኤ መካከል የትንቢት መንፈስ አግኝቶ ሰው ሊተነብይ ይችላል። ትንቢት ስለተናገረ ግን ነብይ ነው አንለው። ስለዚህ በጣም በእግዚአብሔር ቃል የታጠቀ መሆን አለበት። በጣም ሳውንድ የሆነ ነገር ማቅረብ መቻል አለበት። ቀጥሎ ደግሞ ትንቢት መናገሩ ነው። ቤተክርስቲያን አይታ መዝና በሱ መልኩ ታቀርበዋለች። ከዚሁ ጋር የጂ አሁን በተለይ ከቅርብ ጊዜያት ወዲህ በአገራችን ባለችው ቤተክርስቲያን አደገኛ ለመመዶች በጣም ቤተክርስቲያን እየፈተኗት ያሉበት ሁኔታ ነው ያለው። ብዙ ነገር ምን ሰማው ብዙ ነገር ነው ኢትዮጵያ ያለችው ነው ቤተክርስቲያን ሌሎች በተለይ ከአፍሪካ ሀገራት የሚመጡ በጣም አደገኛ የሆኑ ለመመዶች ኦልሞስት ዊች ክራፍት የሚመስሉ ነገርና ምንድነው በዚህ ጉዳይ አንተ ለስቴት ወይ አደገኛ ለመመዶችም አሉ ወይ ፕራክቲካሊ አስተኛ ነቢያት አሉ ባሁን ባለችው ቤተክርስቲያን ብለታ ምን አለ እና ምንድን ነው አንተ ያስተያየት ምንድን ነው መፍትሄው ያለ ማጥራት? ዛው ጋው የያዘ ግን አንድ መመለስልኝ የቃል አስተምሮን የቃል የእምነት ቃል አስተምሮን የስተት ትምህርት ነው ብለው የሚፈርጁም አሉ። እና የስተት ትምህርት ከዛ ተፈርጆ ብዙ ሲተች እንሰማለን። የእምነት ቃል አስተምሮ የስተት ትምህርት ነው? ኦፍ ኮርስ ምንም ስፔሻሊ እንደኛ አይነት እንደኛ እንደ ኢቫንጀሊካል ቸርች ውስጥም ተወልዶ ላደገ ሰው እንደዚህ አይነት ነገር መለየት ብዙ ከባድ አይመስልኝም። እንደኛ አይነት ምል በእግዚአብሔር ቃል ምንም አስጠንቅቀው ያስተማሩ ላሳደጓቸው አይነት ሰዎች እንደዚህ አይነት ነገርን መለየት ብዙ ከባድ አይደለም። የመጀመሪያው ጥያቄ እንግዲህ የሐስተኛ ነቢያት አሉ ወይ ምን ጥያቄ አለ? ቤተክርስቲያን እስካለች ድረስ በመድር ላይ የሚቀጥሉ አገልግሎቶች አንዱ ሐስተኛ ነቢያትና ሐስተኛ አስተማሪዎች ናቸው። ሁሉ ጊዜ ቤተክርስቲያን ካለች ይኖራሉ። እንደውም ሁለተኛ ጴጥሮስ ምዕራፍ 2 ይመስለኛል እርግጠኛ አይደለሁም ክፍሉን ሁለተኛ ጴጥሮስ ምዕራፍ 2 በቀደመው ዘመን በሕዝቡ መካከለ ሐስተኛ ነቢያት እንደነበሩ አሁን ደግሞ ባለው በዚህ ዘመን ሐስተኛ አስተማሪዎች በሕዝቡ መካከለ አሉ። እና ሐስተኛ ነቢያት አሉ? አዎ። በአድ የሆኑ ለምምዶች አሏቸው? ኦፍ ኮርስ። እንደውም ካሪዝማቲክ ዊች ክራፍት ይሏቸው ያን ያህል ልብን እስከማታለል ሴንተር የሚያርጉት ሰውን ነው ሴንተር የሚያርጉት ግለሰቡን ነው። በጽድቅና በንጽህና በሚሆን ጠንካራና ጤናማ ህይወት አቋም ላይ መሰረት ያደርጉም እንደ እግዚአብሔር ቃል ይሆኑ ለምምዶች አይኖሯቸው። የእግዚአብሔርን ቃል የሚጥሱ አይነት በጣም ፈቃድ የተሰጣቸው የሚመስል ይሃል በጣም እንደዚህ አይነት አገልግሎቶች ያገለግላሉ። ከዛ ውጪ ግለሰቦቹን ነው ማከለም ያደርጓል አገልግሎቱ ግለሰቦቹንና የሚያገለግሉት ህዝብ ነው ማከለም ያደርገው።
እምን ለያቸው በልምምዳቸውና በትምርታቸው ብቻ ሳይሆን በፍሬያቸው በፍሬያቸው ኮምፕሊትሊ ዓለምን ይመስላል ብዙ ነገሩ እዛም ሄደ እግዚአብሔርን መፍራት የንጽህናን ህይወት ጠንካራ በሆነ በእግዚአብሔር ቃል ውስጥ ተመስርቶ ማደግን ለጌታ መኖርና መሞትን ውስጥ አይራብም ዘይድ እምትፈልገው ኢሚቴት የተደረገው ነገር ሌላ ነገር እንድትፈልግ ተደርጎ ነው የሚገነባው ብዙ ጊዜ ስለዚህ ለምምዶች አሉ በጣም በጣም ብዙ ለምምዶች አሉ መጽሐፍ ቅዱሳዊ ያልሆኑ ደግሞ ጄኒዩን ከሆነ ንጹህ ከሆነ ከተካፈልነው መንፈስ ጋር ህብረት የማያረጉ ብዙ በአድ የሆኑ ለምምዶች አሉ እንዳልከው አሁን ስም መጥራት ምናምን ብዙ አስቸጋሪ ነገር አይደለም በጣም ማይነር ነገር ነው ይሹም መሆን አለበት ይያላስብም አንዳንድ ጊዜ አሁን ስም መጥራት በጣም ማይነር ነገር ነው አምላክ ሰው ሆነ የሚል ትምርት ያለበት ቸርች ውስጥ አድገን ያ ኢንካርኔሽን ገብቶኛል የሚል ሰው ታምራይ ስም በመጥራት ብዙ አው ምል ብዙ ሊደናገር አይገባው አይ ቲንክ ያው ላስት ዴይ ስለሆነ የመጨረሻውም ጊዜ ስለሆነ ያመኑትን እስኪያስት አይደል አሁን እኮ ምንም ልክት አልተደረገም እኛ ሀገር ምናልባት ተቃቀን በጣም ተቃቀን እንጂ በጣም ቴምት ሲያረገ ስታንድን እስከመነቀነቅ ድረስ ሁሉ ሊሄድ ይችላል ባስተምሮ በዚህም በመናየው የፓወር ማኒፌስቴሽን በዊችክራፍት ስፒሪት የፓወር ማኒፌስቴሽን እንደውም አንዴ ትንሽ ቆይቷል ኤፌሶን ከተማ ላይ ድሮ አስኪሎፒስ የሚባል አንድ ቤተ ጣዖት ነበር እና ኢቪል ስፒሪት ዲሞንስትሬት የሚያደርግበት ማለት ነው እና በጣም ብዙ መታታዊ ነገሮች የሚሰሩበት ከአለም ዙሪያ ሰዎችን የሚሰበስብ እና እነ ጳውሎስ በዛኛው ጥግ ላይ ሆኖ በእግዚአብሔር መንፈስ ኃይል ተአምራትን ምልክቶችን ያደረጉ ወንጌል ይሰብካሉ በዚህ በኩል ደግሞ በዛው ተመሳሳይ ነገር ደግሞ ሰዎችን ይዞ መሄድ አሰራ በእነ ጳውሎስም ዘመን ነበር አሁንም አለ ስለዚህ ምን ለያቸው በልምዳቸው ባስተምሯቸውና በህይወታቸው ላይ በመነፍረይ ነው ስለዚህ ነቢያቶቹ አሉ የእምነት ቃል እንቅስቃሴ የስተት ትምህርት ነው ወይ አዎ ምንም ጥያቄ የለው ምክንያቱም ፓኬጅ ነው ፓኬጅ ነው አሁን ማጆሪቲው አሁን ተናገር አውጀው ክሌም አድርገው ከሚለው በዘለለ ወደ ውስጡ ስንገባ በሰው ሁለንተና ላይ በክርስቶስ ማንነት ላይ ክርስቶስ በመስቀል ላይ በሰራው ስራ ላይ እና በቤተ ክርስቲያን ላይ የሚሰራ በጣም የተደራጀ ሌላ ትምህርት አለው ፓኬጅ ነው ምናልባት አሁን ጊዜውም ስላልሆነ ምናልባት እዛ ውስጥ መግባት ላንችልንችል ይሆናል እንጂ በክርስቶስ ማንነት ላይ ዊዝ ጂሰስ ላይ ማለት ሂስቶሪካል ጂሰስም ላይ ዘ ሪቪልድ ክራይስትም ላይ ታሪካዊው መሬት ላይ የነበረው 33 ዓመት ተኩል በኖሮ ክርስቶስም ላይ በኖሮ ኢየሱስም በተገለጠው ክርስቶስም ላይ ማለት ነው ራስን ከክርስቶስ ጋር እኩል ከማድረግ ጀምሮ እኔና ኢየሱስ እኔና አብ እኔና አንድ ነን አይደንቲካል ነን አይደንቲካል ትዊንስ ነን አዎ ሚሊዮን ይሄንን ምል በጣም አደገኛ ትምህርት ነው ቀጥሎ ኢየሱስ መስቀል ላይ ስለኛ ርግማን ሆነ የሚለውን ቃል ጎትተው አውጥተው ምልን ያው ለመጥራት ሁሉ እስከሚከብደኝ ድረስ ኢየሱስ መስቀል ላይ ሰይጥኗል ይሄም እዛው ስለ አንድ ትምህርት ነው አዎ ሊለወጥ አይችልም አሁን አየን እነዚህ ትምህርቶች አሉ ሌሎችም በክርስቶስ የመስቀል ሥራ ላይ በጣም የተጣረሰ አይነት ትምህርቶች አሉ ቀጥሎ ቸርች ላይ አሁን በዚህ በኦርጋናይዜሽናል በዚህ በሚታየው በኦርጋኒዝሙ ላይ በጣም የተጣረሰ ትምህርት አላቸው በጣም አደገኛ ከባድ በጣም ጥልቅ የሆነ የስተት ትምህርት ውድ የምኩራብ ሾው ተመልካቾቻችን ከነቢይ ጥላሁን ጋር ያደረግነው ያለውን ቆይታ እየተማራችሁበት እየተጠቀማችሁበት እንደሆነ እናስባለን ላዛሬ ያደረግነው የክፍል አንድ ቆይታችን በዚያው አበቃን ሳምንት ይህ ፕሮግራም ይቀጥላል ሳምንት እንገናኝ እስከዛው ቸር ቆዩን